እንግሊዝን በጓሮ የሆንክ ልጅ አንተ አላ እንደ እንግሊዘኛ ማጅራት መጪ ማኔ ታገደሎ እኮ ነው እንግሊዘኛ ማጅራት እኔ ገደሎ ቢገደሎ ሲገደሎ በካፒታል ሊተር ያወራህ እኮ ነው ሰው ጋር ተሰጥቶ አንተ እንግሊዘኛ በግዕዘኛ እኮ ነው የምትወራው ያ አረኒ ቷን ጨርሼ እንግሊዝ ፎር ጁፒተር ጀምራለሁ አባቴ ስር ወራ ተወራ በእና አሳየኛ ለበለ ተመልከተ ኢስት ዌስት ሳውዝ ኖርዝ ኢንሳይክሎፒዲያ ሄን ወዲህ ሄን ማሳየት ማሮኮ ሄን ነው አታወራው ቺከን ፍራይስ አዎ ላቴ ሳቴ 53 ብር አዘርዋይዝ ጋርቤጅ ኦፕን ዶር ዊንዶውስ አውቲሽን አናደር ሰፈር እንትን ቪሌጅ ፊል ዘሰን ፎር ሂድ ረበለ ፀሐይ ዲስ በጥፍሽ ማጠናገርሽ ማንተ እኔ ምዘነቀለ አንተ እኔ ምን ያስራስ ያስጠላ አትች ልጅ ግን ስትኩሳት እንደም ተምሮ በእናት ማ አጭነሽ መጣብሮ አንተ የማያምር ሰው አጣቅም እንዴ ይችልሽ መጣብሮ ማት ከራስ ጋር ተጣላ ነው ተረጋጉ በቃ ተረጋጉ በእናት ኤቢኒ ላብድል ነው በእናት እኔ ጨርቅ ልታስጠኝ ነው ይችልሽ በእናት ምን ማለት ነው እኔ በዚህ ነው ማብደው እንዴ ነው በዚህ ላብድ የምችለው እኔ አንድ ነገር ልንገርሽ ይኸውልሽ ወይ ጸባይሽን ታስተካክያለሽ ወይ ደግሞ ሰማይነትሽ ምን ቀደው ምን ሰማይነትሽ ምን ቀደው ይኸውልሽ አንፋታትም ማንንም ምንም ችግር ይመጣ አንፋታትም የሪፍከ የሆነ ሰው መጥቶ እኔን አግብቶኝ ላንተ 5 ሚሊዮን ብር ከመይሰጥህና እንዴ ከነድህነታችን በፍቅር ብንኖር የትኛው ይሻላል? የቢክራይ ከፍለሻል? አዎ አዎ ዲያው ከፍያለሁ። የጠየኩት ጥያቄ መልስልኛ? ምን ነበር? የሆነ ሰው መጥቶ እኔን አግብቶኝ ላንተ 5 ሚሊዮን ብር ከመይሰጥህና እንዴ ከነድህነታችን በፍቅር ብንኖር የትኛው ይሻላል? አከራው ገና አለች ቤት ውስጥ አይቻት አላውቅም። አዎ አለች ጧስቶታ ከቤት አይቻት አለው። የጠየቅኩት ጥያቄ መልስልኝ። የሆነ ሰው እየመጥቶ እኔን አግብቶ ለአንተ 5 ሚሊዮን ብር ከመይሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የቱ ይሻላል? ተንበል የቱ ይሻላል? የኔ ፍቅር ግን በዚህ ዋጋ ግን ሳፋ ያለ ቤት አናገኝ። ሌላ ጥያቄ አጠይቀኝ። ከ5 ሚሊዮን ብርና ከኔ እኔ ሰው አግብቶኝ ከመይወስደኝና አንተና እኔ በፍቅር ከምንኖር የትኛው ይሻላል? ለምን ኮንደምኔ ማንገባም? የምጠይቀህ ለምን ማትመልስልኝ? የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከመይሰጥህና እንዲሁ ከነድህነታችን በፍቅር ከምኖር የትኛው ይሻላል? ኮንደምኔም ይሻላል። የኔ ፍቅር ሰማ? ይሄን ምስት እንደሞተች ምን የምርሽ ነው? ወይኔ ጓደኝ የቅለልሽ አይደለም አይደል? እኔ ልበስ ቢቀደደው ጉዴ ጓደኝ ጉዱናል ጉዱናል ጓደኝ ይበላል ደማላ ይሁን አንተ ብታየው እኮ እንዴት እንደሚያሳዝን ያናቋሎ ቆሉ ሰው ሰው ተላምዶ መላይ ያው ሞትን በሚያከል ነገር ወይ ጉዴ ጓደኝ ሰርቫይቭ እንደሚያደርግ ነው ይግራ ይገባኝ በጣም በቃ የኔ ፍቅር ወይ ከኔና ካንተ ግን መጀመሪያ ማን ቢሞት ጥሩ ነው? ከኔና ካንተ ማን ቢሞት ጥሩ ነው መጀመሪያ? እኔ ግን ተጽናና በእናትሽ እንዴ በረታ ተስማምቷል። ያው ሄደን እንጠይቀው። ኧረ ከባድ ነው። ቆሎ ቆሎ በእናትሽ እኮ እሱ ነው አሁን የጠየቅኩን ጥያቄ መልስልኝ። ከኔና ካንተ ቀድሞ ማን ቢሞት ጥሩ ነው? ኦ ማይ ጋድ ምን ታማ ነው? ምን ሆና ነው የሞተችው? ቀን ምንም አግኝቻት ነበር እኮ ሰሞኑን። ምን ሆና ነው? እኔ እንጃ። እኔም አልጠየቅኩትም በደንብ። ያው ግን ስማኝ፣ እኔ የጠየቅኩህን ጥያቄ መጀመሪያ መልስልኝ። ከኔና ካንተ ማን ነው ቀድሞ ቢሞት ጥሩ? የትኛው ነው የሚሻለው? እኔ ምፈራው በዚህ አይደል? አሄኒ ራሱ እንዳያጠፋ ነው። እሷን አጥቶ መኖር አይችልም። በቃ እኔ እሱን የሚያሳስበኝ ራሽን አጥፊ የሪፍከ ወዲኝ እኮ ርግዝች። የምርሽ ነው? የእውነት ማናት ርግዝች? ናርዲ። በፈጣሪስ ናርዲ! ዋው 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 ዋው! በጣም ነው ደስ የሚለው። የምር አንቺ በጣም እኮ ደግሞ ስትፈልገው ነበር እኮ። በጣም ትፈልገው ነበር። እኔ ምን ይፍከር ወይ? እና እኔ እናንተ መች ነው ወግ ማረጋችን የምናየው? ለናርዲ ግን ንገራት የምር በጊዜው ነው ሼካፕ ማድረግ ያለባት። ለሷም ለልጅቷም ጤንነት ሲባል በጊዜ ነው መደረግ ያለበት። ችግር የለም። አንተ ጓደኛ ማረግ መናገር ያለብሽን መናገር አለብሽ። ችግር የለም፣ ችግር የለም። አሁን እሱን ተወው እና የኔ ፍቅር መች ነው እኛ ወግ ማድረጋችን የምናየው? ግን አንቺ በጣም አሪፍ ሰዓት ነው ያረገዘችው። ከትምህርቷም ሳትተዋጉል ከስራውም ሳትበቅ ጎልት በቃ ስማርት ነች። ግን ናርዲ ግን የምር እኔ እኮ እያወራሁት ያለው ስለኔና ስለአንተ ነው። መች ነው ወግ ማድረጋችን የምናየው? ንግር ናርዲ ግን ከበፊትም በቃ ማለት ስታስቦ ነበረ። ተሳካላት። ሰማኛለህ? ተሳካላት። እንወልዳለን አንወልድም? ስማ፣ እንወልዳለን አንወልድም? ካረገዘችማ ትውለድ። ድሮ ስለታስወረደው ነው እንዴ? መውለደማ አለባት እንዴ? እንዳታስወረድ ንገሪያት።
ኢትዮጵያ ቲቪ ኢቢሲ የሚለው ሲያሜ ሲተነተን ምን ማለት ነው? ኢቢሲ ኢትዮጵያ ኢትዮጵያ ምን? ቢቢሲ ቢቢሲ ኢቢሲ ሲተነተን አይ ኢቢሲ አረ ሳይኖር አትሳቅ አምርም እንዴት እንዳስጠላኝ አሁን ባንድ ጊዜ ማን በነገረኝ ኮሰኮስከኝ ጥያቄ ከምሬ ያለ ግን በቃ ቴንሽን አኔ እዚህ ጋር ዲፕሬሽን ውስጥ ገባሁ ተጨናነኩ ምንም በማላቀው ነገር ነው ምን ተረዳኝ አይደለም ለመሬት ቅርብ የሆነው ፕላኔ ማን አርስ አጣርቻል ስሞሽ ማን ማን አርስ ማርስ አፈርሶ ምን ጨርሹ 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 በአለማችን ላይ ስንት ውቅያኖሶች አሉ አንድ አንተ ማርክ